እላችኋለሁ ክርስቶስ ብሏልና አጠገባቸው ያለውን ሰው እንደዚህ በሉት ተዘጋጅ በሉት እስቲ አአ በደንብ ነቅነቅ አድርጉና ተዘጋጅ በሉት አንድ ሰው ጮሆ ተዘጋጅ ይበል እስቲ የተዘጋጀ ሰው እጆቹን ያሳይ አንድ እጁን ሳይ ሁለት እጁን ተዘጋጅታችኋል እኔ ልውረድ መሰለኝ ተዘጋጅታችኋል ወይ ኢየሱስ ክርስቶስ ታምራት ያረጋል ኤርሚያስ ምራፍ 18 ቁጥር 18 ላይ ያለውን ቃል አነባለሁ ርስ ለምትይዙ ሰዎች የነብይ ቃል ብላችሁ መያዝ ትችላላችሁ እስቲ አንድ ሰው ምን አልኩኝ አንድ ሰው ጮኩ ብሎ እስቲ ድናገር እስቲ አሜን አሜን መጽሐፍ ቅዱስ በሆሴ ላይ በእግዚአብሔር እመኑ በነቢያትም ደግሞ እመኑ በእግዚአብሔር ስታምኑ ምን ይላችኋል ትጸኑም አላችሁ በነቢያትም እመኑ ነገሩ ይሰላላችኋል ይላል እግዚአብሔር አምላክ ለምንድን ነው በነብይ እንድናምን የፈለገው? በኋላ ትንሽ ነገር እናገራለሁ። አንድ ሰው ግን ሲጮሆ የነብይ ቃል ይበል እስቲ። ጮክ በሉና የነብይ ቃል በሉ እስቲ። ኢየሱስ ክርስቶስ የተባረከ ይሁን። አሜን አሜን። አንድ ሰው ጮሆ እግዚአብሔር ሆይ በሉ። ባሪያ ይሰማልና ተናገር። ኢየሱስ ይባረክ። እግዚአብሔር አምላክ ይናገራቸዋል በቀጥታ ወደ መልእክቴን ማልፎ የነብይ ቃል በሉ ጮክ ብላችሁ ኢየሱስ የተባረከ ይሁን መጽሐፍ ቅዱስ ኤርሚያስ 18 18 ላይ እንደዚህ ይላል እነርሱም ህግ ከካህን ምክርም ከጠቢብ ቃልም ከነብይ አይጠፋምና በኤርሚያስ ላይ ሐሳብን እናስብ ኑ በመላስ እንምታው ቃሉንም ሁሉ እናዳምጣሉ ይላል የምፈልገው ሐሳብ ህግ ከካህን ምክርም ከጠቢብ ቃልም ከነብይ አይጠፋምና የመጀመሪያው ህግ ከማን አይጠፋማ ከካህን ካህን የእግዚአብሔርን ህግና ስርዓት አስፈጻሚ ነው ስለዚህ wherever you meet a priest የትም ቦታው ናችሁ ካህን ካገኛችሁ ካህኑ ስለ ቶራው ከዘፍጥረት እስከ ራእይ ስላለው ስለ እግዚአብሔር ዓለም ስርዓት የተጻፈውን ቃል ይነግራቸዋል የግዴታ ነው በእስራኤል በነበርኩበት ጊዜ የእስራኤል ራባዮች ጥቅስ በጥቅስ ያቃሉ ጥቅስ በጥቅስ ምራፍ 1 ቁጥር 1 ከነምኑ ከነምኑ ነው የሚያቆት ህግ በጣም ነው የሚያቆት እና ሞስትሊ ፕሪስቶች አፍ ላይ ምን አይጠፋም የእግዚአብሔር ህግ ወይም ጥቅስ ወይም ደግሞ የእግዚአብሔር ስርዓት ከዘፍጥረት እስከ ራእይ ባሉ እነኚህ ካህናቶች አይጠፋም እግዚአብሔር ይባረክ ምክር ደግሞ ከጠቢብ አይጠፋም ጠቢብ በምክር ነው የሚገለጠው ጠቢብ ይመክራል የሚመክረውም ደግሞ የማምለጫውን መንገድ የመሻገሪያውን መንገድ ሰብሮ የማለፊያውን መንገድ ጠቢብን የሚሰማ ሰው እንደሚያመልጥ በምሳሌ መጽሐፍ ስለ ጠቢብ ሁሉ የተጻፈውን ብታነቡ ጠቢብን የሚሰማ ሰው ነፍሱን እንኳን ሊያተርፍ እንደሚችል በብዙ ይናገራል እግዚአብሔር አምላክ የጥበብ መንፈስ አለው ጥበብንም ይሰጣል ነገር ግን በሶስተኛው ሐሳብ ላይ ከነቢይ ምን አይጠፋም ቃል እስቲ አንድ ሰው ቃል ይበል መጽሐፍ ቅዱስ ስለ ነቢያት እንደሚናገረው ነቢይ ሰማይ ሰባሪ ወይም the sky breaker ነው የሚባሉት ወይም ደግሞ እግዚአብሔር እንኳን የእግዚአብሔርን ዝምታ የእግዚአብሔርን ጸጥታ ከሕዝቡ ያለውን አጀንዳ እየወሰዱ ከእግዚአብሔር ሐሳብ ጋር የሚያገናኝ ሰማይን የሚያስከፍቱ አገልጋዮች ናቸው የነቢያት አገልግሎት ዳይሬክት connected to the God's kingdom when ከእግዚአብሔር መንግስት ጋር እግዚአብሔር አምላክ በብሉይ ኪዳን በባሪያዎቹ ተናገረ ተከተባለ ያ ሰው ነብይ መሆን አለበት ነቢያት የእግዚአብሔር አፍ የእግዚአብሔር ድምጽ ናቸው ይላል ምንድነው ግን ያላቸው ካላችሁ እግዚአብሔር አምላክ እንደሚል ይላሉ ቃላቸው ይፈጠራል ይሄንን ያላመነ ሰው ከነብይ beneficiary መሆን አይችልም ወይም ከእግዚአብሔር ነብይ ተጠቃሚ መሆን አይችልም ብዙ ሰዎች መንካት ያምናሉ እግዚአብሔር በመንካት
እጅ በመጫን ወይም ደግሞ በንክኪ ውስጥ የእግዚአብሔር መንፈስ ያልፋል እውነት ነው። ብዙ ሰዎች በሚረጭ ነገር ያምላሉ። እግዚአብሔር አምላክ ውሃ ወይም ደግሞ ፈሳሽ ነገሮችን የተጸለየበትን ነገሮች በሰዎች ላይ አድርጎ ሰርቶ ያውቃል። ይህም የሚሰራ ነገር ነው። ብዙ ሰዎች በሚተነፈስ ወይም በሚደረግ ወይም በሚነካ ወይም በማንኛውም ነገር ያምናሉ። የእግዚአብሔር መንፈስ በፖይንት ኦፍ ኮኔክሽን ይሰራል፣ በሆነ ነገር ይሰራል። ጳውሎስም ጨርቅ ወይም መሐረብ ይወስዱ ነበረ። በታመሙ ሰዎች ላይ፣ አጋንንት ባደረባቸው ሰዎች ላይ ያረጋሉ። ድዌያቸውም ይለቃቸዋል፣ አጋንንቶቹም እየጮሁ ይለቁ ነበር ይላል የእግዚአብሔር ቃል። እግዚአብሔር አምላክ መንፈሱን በሆነ ነገር አሳርፎ የሰዎችን ቀንበር፣ ቋጠሮ፣ ጥያቄ ሊፈታ ይችላል። እግዚአብሔር በፖይንት ኦፍ ኮኔክሽን ይሰራል። ኢየሱስ የተባረከ ይሁን። ኢየሱስ ክርስቶስ በነበረው አገልግሎት ጭቃ ቀብቶ የሰው ዓይን ላይ አድርጎ ያውቃል። ሰዎችን ወደ ውሃ መርቶ ውሃ ውስጥ ገብተው ሲወጡ ፈውሳቸውን ተቀብለው ያውቃሉ። የሰዎችን ሬሳ ወይም የተኙበትን መቃብር ቦታ ነክቶ አስነስቶ ያውቃል። በንክኪ ያደረገባቸው፣ እጁንም አድርጎባቸው የፈወሳቸው ብዙ ናቸው። ዳሶ የፈወሳቸው በጣም ብዙ ናቸው። point of connection ወይም በመነካካት የእግዚአብሔር መንፈስ እየተላለፈ ይሰራ። እግዚአብሔር አምላክ ደግሞ ሌላ ቴክኖሎጂ አለው፣ በቃል ብቻ የሚሰራበት ዓለም። ዛሬ እግዚአብሔር እንደዚህ ነው ያለኝ፣ ላንተ ቃል እናገራለሁ፣ ያ ቃል በህይወት ላይ ይፈጠራል። ለምን አሜን አላለም አንድ ሰው? ከነቢይ ምን አይጠፋም ቃል። when you meet the prophet እግዚአብሔር ወደ ህይወታችሁ አንድ ነቢይ ካመጣ you should have to say prophesy and speak the word ማለት አለባችሁ። ተናገር፣ ቃል አውጣ ማለት አለባችሁ። አንዳንድ ሰዎች በፌስቡክ ላይ ተቀምጠው ይሄንን ቃል አውጣ የሚለውን ነገር በማይገባ መንገድ አንጋደውታል፣ አፊዘውበታል፣ መጫወቻ አርገውታል። ነገር ግን it is a biblical ground ወይም መጽሐፍ ቅዱሳዊ መሰረት ግን አለው። ከነብይ ቃል አይጠፋም። ቃል ካልጠፋ ልትል የምትችለው ነገር ተናገር ነው። አሜን። እስኪ አንድ ሰው ጮሆ ተናገር ይባል። እግዚአብሔር አምላክ ስሙ ይባረክ። ቃል በሰማይ ዓለም ላይ የሚሰራው ታላላቅ ነገር አለ። እግዚአብሔር ጋር ምን አይነት ነገር አለ ብላችሁ እግዚአብሔርን አግኝታችሁ እንደው ድለ ፊት ለፊት አግኝታችሁ አንተ ጋር ያለውን ሀብት፣ አንተ ጋር ያለውን ቴክኖሎጂ ጓዳህን ከፍተህ አስጎብኘኝ ብትሉት ከፍቶ የሚያስጎበኛችሁ የሚያሳያችሁ ምንም ነገር የለም። እግዚአብሔር ጋር ታዲያ ምንድነው ያለው ካላችሁ ቃል ነው ያለው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ሥጋ ሆነ፣ ቃልም ጸጋንና እውነትን ተሞልቶ በእኛ አደረ። ቃል ሲሰራ፣ ቃል ሲወጣ፣ ቃል ሲገባ፣ ቃል ብዙ ነገሮችን ሲያረክ ታያላችሁ። በመጀመሪያ እንኳን የነበረው ማን ነው? ቃል። ያ ቃል የሰው ብርሃን ነበር ይላል። ጨለማው ላይ ብርሃኑም በጨለማው ላይ ይበራ ነበረ፣ ጨለማም አላሸነፈውም ያል። የሚጀምረው ግን ከቃል ነው። እግዚአብሔር ጋር ያለው ትልቁ ሀብት ምንድን ነው ካላችሁ the word ቃል። እስቲ አንድ ሰው ጮሆ ቃል ይበል። እስቲ ቃል ስላችሁ አንደኛ ሳሙኤል ምዕራፍ 1 ቁጥር 1 ማለት አይደለም፣ ጥቅስ ይያልኳችሁ አይደል? ቃል ማለት ዋማጁቭሪካፓል የሚፈጠር የመለኮትን ዓለም ጉልበትና ኃይል ተሞልቶ በእናንተ ህይወት ላይ ለመስራት የሚላክ መልእክተኛ ማለት ነው። አንድ ሰው ጮሆ ቃል ይበል እስቲ። ማዳቪጋኑ ቭራሻክሌ ፕራዲያማ። አንድ ሰው ይሄ ቃል ከሰማይ ከመጣለት፣ ይሄ ቃል ከእግዚአብሔር ዓለም ከተለቀቀለት የሚሆነው ነገር ለሰዎችም ለሚታየውም ለማይታየውም ዓለም አነጋጋሪ ነገር ነው። አንድ ሰው ጮሆ አሜን ይበል። እስኪ አንድ ሰው እጆቹን አንሶ ጌታ ሆይ ይበሉ፣ ለጤና ይበሉ፣ ለህይወቴ፣ ለስኬቴ፣ ለፈውሴ፣ ለምፈልገው ሁሉ ዛሬ ከሰማይ በባሪያው አፍ ውስጥ ቃል በሉ፣ ቃል በሉ፣ ወደ ህይወቴ ይነገር፣ ይላክልኝ፣ ይምጣልኝ በሉ። የቃልን አደገኛ ተግባርና ኃይል ማታውቁ ማታምኑ ሰዎች እዚህ ካላችሁ፣ እናንተ ከማመናችሁ በፊት አጋንንቱ ዓለም ላይ ቃል በጣም ይታመናል። That's why I stand here but I speak the word እዚህ ቆማለሁ ግን ቃል እናገራለሁ። አጋንንት ያውቃሉ
ይጮሃሉ፣ ይገረፋሉ፣ ይንፈራፈራሉ፣ በፊታቸው ይወድቃሉ። በምን ሄጄ ገፍትሬያቸው አይደለም፣ የሚገፈትራቸው ሰዎች አዘጋጅቼ አይደለም። The word has a power. እዚህ ቆሜ እንደዚህ የሚያደርገው አንድ መንፈስ አለ። ያንን መንፈስ አይ ፕሮፌሳይ ውጣ በየሳ ቃል has a power. አንድ ሰው ጮሆ አሜን ይበል። ያ ቃል ያንን መንፈስ ለሁለት ይሰብረዋል። ዛሬ አንድ ሰው ቃል ይዞ ከዚህ ቤት ይወጣል። አሜን። እንግዲያውስ በዚህ ቃል አጋንንቶች ተንቀጥቅጠው በፊታቸው የሚወድቁ ከሆነ ያንተን የተዘጋ በር ዛሬ አይ ፕሮፌሳይ ቃል አወጣለሁ በኢየሱስ ስም ይከፈታል። አንድ ሰው አሜን ይበል። የሚያምን ሰው ጮሃ አሜን ይበል። 24 አመት 25 አመት 30 አመት የፈጀ ችግር የቆየ ችግር ያላችሁ እኔ ቃል ስናገር አጋንንቶች አምነው በእሳት ተቀጣጥለው በፊታቸው ሲወድቁ አይታችሁ የምታውቁ ከሆነ በዛው ቃል እናገራለሁ የ25 አመት ችግር right at this time በዚህ ሰዓት በኢየሱስ ስም ከላያችሁ ላይ ይነሳል። አንድ ሰው ብድግ ብሎ አሜን ብሎ ይውሰድ። አጠገባችሁ ያለው ሰው ቃል በሉ፣ ከነቢይ አይጠፋም በሉ። ዛሬ በሉ ለኔ አምናለሁ ቃል ይመጣልኛል። እስኪ አንድ ሰው ጮህ ቃል ይበል። በኢየሱስም ይሄ ቃል ወደ ህይወታችሁ ይመጣል። የተዘጋውን ይከፍታል። የተዘጋውን ይከፍታል። የተቀረቀረውን መወርወሪያ ይቆርጠዋል። የተዘጋውን በር ይከፍተዋል። ህይወታችሁ ከገባበት ጉድጓድ ውስጥ ያወጣችኋል። ታሪካችሁን ይቀይራል። የሌላችሁ ነገር ተጠርቶ ወደ እጆቻችሁ ይመጣል። አንድ ሰው ጮሆ ቃል ይበል። እግዚአብሔር አምላክ ዛሬ ለአንድ ሰው ቃል አለው። አጠገባችሁ ያለው ሰው ወዝወዝ አርጉትና ቃል ይመጣልሃል። ወንድም ይጠብቅ ብዙ ዛሬ የሚመጣ ቃል አለ ለአንተ በሉት። የፈውስ ቃል፣ የተአምራት ቃል፣ የሚነካ ቃል፣ ድንቅ የሚያደርግ ቃል፣ ቤት የሚሰራ ቃል፣ ቤትን የሚሞላ ቃል፣ ከሰው በላይ የሚያረግ ቃል፣ ወደ ከፍታ የሚያወጣ ቃል፣ አንተን የሚፈታ ቃል፣ ህይወትን የሚቀይር ቃል። ቃል አንድ ሰው ጮሆ ቃል ይመጣል ይበል። እባክህ ያ ቃል በል እስቲ ወደ ህይወቴ ሲመጣ ታሪኬ ይቀየራል። ለፕሬከ ቬንደሬቦ ሾክሎ ፕሮኮፖዲያማ ማስካታል ቫኒ ጋር ዲባሻ ከላ ፕረዲያማ ኢየሱስ የተባረከ ይሁን። ከነቢይ ምን አይጠፋም። በቃል ብዙ ነገር ይሆናል። ቃል ስላችሁ አሁንም ጥቅስ እንዳታስቡ፣ በጣም ተበላሽቷል አሰራሩ፣ አስተሳሰቡ ተበላሽቷል። ቃል ስል ቃል አንብብ ቃል ጥቅስ ጥቅስ ምናምን ይመስለዋል። ቃል ማለት አንተ በምትፈልገው ጉዳይ ላይ የሚሰራ የሚገለጥ መለኮታዊ ኃይል ማለት ነው። ቃል ማለት አንድ ሰው ጮ ቃል ይበል። የእግዚአብሔር ቃል በሉቃስ ምዕራፍ 17 ላይ አንድ አስደናቂ ነገር ታያላችሁ። ከ11 ጀምሮ ላንብበው። ሉቃስ ምዕራፍ 17 ቁጥር 11 ወደ ኢየሩሳሌምም ሲሄድ በገሊላ በሰማርያ መካከል አለፈ። ማ? ኢየሱስ ክርስቶስ ጌታችን መድኃኒታችን። ወደ አንዲት መንደርም ሲገባ በሩቅ የቆሙ 10 ለምጻሞች ተገናኙት። እነርሱም እየጮሁ ኢየሱስ ሆይ አቤቱ ማረን አሉ። አይቶም ሂዱ ራሳችሁን ለካህን አሳዩ አላቸው። እነሆም ሲሄዱ ነጹ። ከነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምጽ እግዚአብሔርን እያከበረ ተመለሰ። ያመሰገነውን በእግሩ ፊት በግንባሩ ወደቀ። እርሱም ሳምራዊ ነበረ። ኢየሱስም መልሶ 10 አልነጹምን? 9ኙስ ወዴት አሉ? ከዚህ ከልዩ ወገን በቀር እግዚአብሔርን ሊያከብሩ የተመለሱ አልተገኙም አለ። እርሱንም ተነሳና ሂድ እምነትህ አድኖሃል አለው። እስኪ አንድ ሰው ጮሆ እምነትህ አድኖሃል አለው በሉ። በጣም የሚገርመው ነገር ኢየሱስ ክርስቶስ 10 ለምጻሞች በዚያ ነበሩ። ቁጥር 11 12 እና 13ን ስታነቡ በተለይ 13ኛው ላይ እንደዚህ ይላል፣ እየጮሁ ኢየሱስ ሆይ አቤቱ ማረን አሉ ይላል። ምን አሉ? ኢየሱስ ሆይ አቤቱ ማረን፣ ኢየሱስ ሆይ አቤቱ ማረን። ስንት ናቸው? 10 ናቸው። 10ሩ ምን ናቸው? ለምጻም ናቸው።
ይህንን ጩኸት ሲሰሙ ደቀ መዛሙርቱ እንደለመዱት እየጎተቱ ወደ እነሱ ወደ ኢየሱስ ይዘዋቸው የሚመጡ ይመስለኛል። ምክንያቱም አንዳንድ ሰው የተለመደ ነገር ነው የሚቀናው፣ ወደፊት ይገፋዋል። ምናልባት ኢየሱስ ክርስቶስ እጁን ጭኖ ወይም ደግሞ በላያቸው ላይ ውሃ ረጭቶ ወይም ደግሞ እንደለመደው ጭቃ ቶ ብሎ ላያቸው ላይ ቀብቶ የሆነ ነገር የሚያደርግ መስሏቸዋል። ነገር ግን ኢየሱስ ክርስቶስ ሳይነካካቸው ላያቸው ላይ ሌላ አክቲቪቲ ሳይጨምር ቃል አወጣ፣ ሂዱ ራሳችሁን ለካህን አሳዩ። አሁን የፈውስ ነው? አሁን ምን ያገናኘዋል? ምን ያገናኘዋል? እነሱ የጠየቁት አቤቱ ማረን። ለምጻም በእስራኤል ሕግ ከሰው ተለይቶ የሚቀመጥ ሰው ነው። በድንኳን ነው የሚጠ በማህበራዊ ህይወት የተገለለ ነው። እነኚህ ሰዎች ግን ሰብረው ኢየሱስ እንደሚያድን እንደሚፈውስ አምነው መጡ። ሲመጡ ግን መዳሰስ፣ መነካት፣ የሆነ ነገር መደረግ ሲጠብቁ ሳሉ እሱ ቆሞ ምን አለ? ሂዱ ራሳችሁን ለካህን አሳዩ። ካህኑ መፈወሳችሁንና መንጻታችሁን አፕሩቭ ያርግላችኋል። ጥያቄው ሳይጠየቅ መልሱን መለሰው። እሱ ምን አወጣ? እስኪ አንድ ሰው ተናገር እስቲ። እዚህ ውስጥ HIV ያዘው ሰው አለ? እዚህ ውስጥ አይ ፕሮፌሳይ፣ ሂድና ተመርመር። ዝም አላቸው። ይሄ እኮ ነው በቃ። HIV ያለበት ደም ውስጥ ችግር ያለበት ሰውነት ውስጥ የሆነ ችግር ያለበት ሰው በጌታ በኢየሱስ ስም እናገራለሁ፣ ሂድና በዶክተር ተመርመር፣ ውጤቱን ይዘህ ትመጣለህ። አይ ፕሮፌሳይ። በዚህ ሰዓት አኖይንቲንግ ቲቪ ቻናል የምታዩ እቤታችሁ ያላችሁ በደማችሁ በውስጣችሁ በሽታ ያለባችሁ ሂዱና በኢየሱስ ስም ራሳችሁን ለዶክተር አሳዩ። ነፃ የሚል ወረቀት ትቀበላላችሁ። ነፃ የሚል ወረቀት ትቀበላለህ። ነፃ የሚል ወረቀት ትቀበላላችሁ። አንድ ሰው ብድግ ብሎ ነፃ ነኝ። አያችሁ፣ አንዳንድ ጊዜ እግዚአብሔርን በተለመደ መልኩ ከጠበቃችሁት ሁል ጊዜ በዛ መንገድ ጠብቃችኋታልና እናንተ ሃይማኖተኞች ትባላላችሁ። እግዚአብሔር ግን በተለመደ መልክ የሚሰራ አይደለም። ዛሬ ቃል አወጣለሁ፣ የተዘጋው በር ተከፍቷል። ማን ነው አማኝ? አንድ ሰው የሚያምን ዛሬ ለአንድ ሰው ቃል አወጣለሁ። እናንተን ያስጎነበሰ በብዙ የተጫናችሁ የተገዳደራችሁ ችግር አይ ፕሮፌሳይ፣ ትንቢት እናገር። አይ ስታንድ አዝ አን አኖይንትድ ማን ኦፍ ጋድ፣ እንደ እግዚአብሔር የተቀባ ሰው ቆሜ እናገራለሁ። የተዘጋው ደጅ ተከፍቷል። የምስራች የተዘጋባችሁ የሥራ በር፣ የሕይወት በር፣ የከፍታ በር፣ የብልጽግና በር፣ የስኬት በር በኢየሱስ ስም ተከፈተ። አንድ ሰው ጮሆ አሜን ይበል። በአኖይንቲንግ ቲቪ ቻናል የምታዩ በኢየሱስ ስም አይ ፕሮፌሳይ፣ ትንቢት ተናግሬ ያለው ተከፈተ ብያለሁ። ተከፈተ ብያለሁ። እኔን አሁን እያያችሁ ያላችሁ ተከፈተ፣ በኢየሱስ ስም ተከፈተ። የሚያምን ሰው ጮሆ አሜን ይበል። የሆነ ነገር እየሆነ ነው። አንድ ሰው ጮሆ አሜን ይበል። አይኖቼ ተከፍቶ እያየው ነው። አንድ ሰው ጮሆ ተከፈተ ይበል። ጂማኖክ ሊቭራጋባ ዲያማ ሶፖሮዲያም። ዛሬ ምንድን የመጣልህ ካልክ ከሰማይ ቃል ነው። ይህ ቃል ምን የሚያደርግ ነው? የሚከፍት ነው። ኢየሱስ እንዲህ አለ፣ ሂድና ራስህን ለካህን አሳይ። እጅም እግርም ዛሬ አልጭንም ማለት ነው። እንደዚህም የለም፣ እንደዚህም የለም፣ እንደዚህም የለም። ሂድ። አንድ ሰው ጮሆ አሜን ለምን አይል? የሚያምን ሰው ጮሆ ቃል ይበል። የስ ስለዚህ ኢየሱስ ይባረክ። አንዳንዶች ገብቷቸዋል። እንደዚህ እየሄድኩ ወይ ፓርኪንግ ላይ ወይ የሆነ ቦታ ከቆምኩኝ የእግዚአብሔር ሰው ቃል አውጣ። የሆነ ነገር ነዳጅ ልቀዳ ወይ የሆነ ነገር ምናምን ከገቡ ቃል ገብቷቸዋል። ተከፈተ። አንድ ሰው ጮሆ እገባለሁ ይበል እስቲ። የአንድ ሰው ጩኸት አይሰማኝም፣ እገባለሁ በሏ። ምን አለ? ምን አለ? አንድ ሰው ጮሆ ምን አለ? ይናገር። ሕግ ከካህን
ምክርም ከጠቢብ ቃልም ከነቢይ አይጠፋምና so I prophesy I speak the word እግዚአብሔር አምላክ ስሙ ይባረክ በሮቻችሁ ተከፈቱ አሜን እብቻ አይደለም የኛ ጌታ በደንብ ሊያሳየን በደንብ ሊያስተምረን ሲፈልግ በማቴዎስ ምዕራፍ 9 ላይ እንደዚህም ያልቃል ታገኛላችሁ ከሁለት ጀምሮ አነባለሁ ነሆም ባልጋ የተኛ ሽባ ወደ እርሱ አመጡ ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ አይዞ ኃጢአት ተሰረየችልህ አለው ነሆ ከጻፎች አንዳንዱ በልባቸው ይስ ይሳደባል አሉ ኢየሱስም ማሳባቸውን አውቆ እንዲህ አለ ስለምን በልባችሁ ክፉ ታስባላችሁ ኃጢአት ተሰረየችልህ ከማለት ወይስ ተነሳና ሂድ ከማለት ማናቸው ይቀላል ቁጥር 6 ነገር ግን በመድር ላይ ኃጢአት ይሰረይ ዘንድ ለሰው ልጅ ስልጣን እንዳለው እንድታውቁ በዚያን ጊዜ ሽባውን ተነሳ አልጋህን ተሸከምና ወደ ቤት ሂዳለው ተነስተውም ወደ ቤቱ ሄደ አንድ ሰው ለምን ጮሆ ለጌታ ለኢየሱስ ክርስቶስ እልልታና ጭብጨባ ያምጣ ባካች ስሙኝ እዚም ላይ ስታዩ ሽባለው ሄዶ ያቅም ምንም መግቢያ እንኳን ስለ አንዳንዱ መጽሐፍ የወንጌል መጽሐፍ በላይ ጣራ ነድለው ነው እግሮቹ ስራ አስቀምጦ የሚለው የዛን ጊዜም እጅም አልጫነበትም እግርም አልጫነበትም አጠገባቸው ያለው ሰው ወንድም እስቲ ቃለ ማን በሉት ወደዚህ አልገባውም በጆሮ ላይ ጮህና ቃለ ማን በሉት አንዳንድ ጊዜ ከጸለይኩ ከጨረስኩ በኋላ ራሱ መተው አይረኩም እዚህ ንካ ይላሉ እንዴ እስቲ አጠገባቸው ያለው ግድ የለም ቃለ ማን በሉት እስቲ ቃል ካመንኩ በሉ ከባድ ነገር በህይወት ይሆናል በሉ ቃል ታምናላችሁ ታምናላችሁ እንግዲያው ስሙ የናዝሬቱ ኢየሱስ ያንን ሽባ ሰው እግሩን አልነካውም አልዳሰሰውም ዘይት አላፈሰሰበትም ውሃ አላረገውም አንተ ሰው ተነሳና አልጋህን ተሸክመ ሂድ ሰውየው ተነሳ አልጋውንም ተሸክሞ ሄደ ይላል አንድ ሰው ዛሬ አይ ፕሮፌሰር ቃል እናገራለሁ የተሸከማችሁ እናንተ ተሸከሙታላችሁ ዛሬ ዓለም ያምን ሰው አለ እዚህ ውስጥ አሜን በያ እግዚአብሔር አምላክ የውጭውን አገር በር ከፈተልሽ አሜን የቃል የኔ ነው የሚል ሰው አለ እዚህ ውስጥ የሰኔ ወር ሳይወጣ ይሄ ወር ከማለቁ በፊት አንድ ሰው ቤት ውስጥ የእግዚአብሔር ታምራት ገባ የሰኔ ወር ከማለቁ በፊት እግዚአብሔር አምላክ ለአንዳንዶቻችሁ ቤት ይሰጣል አሜን አንዳንዶቻችሁ የመኪና ቆልፍ ይሰጣችኋል አንዳንዶቻችሁ እግዚአብሔር አምላክ የባንክ ቤት ቡክ ደብተራችሁን ይሞላዋል የሰኔ ወር ሳይልቅ እግዚአብሔር በሽታን ከላያችሁ ላይ ያነሳል የሰኔ ወር ሳይልቅ እግዚአብሔር አምላክ የጋብቻ በር ይከፍትላችኋል የሰኔ ወር ሳይልቅ አንድ ሰው ለብዙ አመት የጠበቀውን የጸሎት መልስ እግዚአብሔር አምላክ እጁ ላይ ያስቀምጣል ይሄ ወር ሳይልቅ አንድ ሰው የጸሎቱን መልስ እጁ ላይ ያለው አይ ፕሮፌሳይ ተቀበሉ በኢየሱስ ስም በኢየሱስ ስም ተቀበሉ አጠገባችሁ ያለውን ሰው ቃል ወጥቷል በሉት ሰኔ ወር በሉ ከማለቁ በፊት የጸሎት መልስ ገባ ቤት በሉ እንግዲያውን ቁጠር እንግዲያውን አሜን አሜን ቃል መጥቶልኛል ቃል የሚያምን ሰው ሰኔ ከማለቁ በፊት ይሄ ነገር ይደረጋል ብሎ የሚያምን አንድ ዘሎ አይ ማጃጋንዴ ብሬከ ቬዲያ ማሳ ፕራዲያም የሰኔ ወር ከመዘጋቱ በፊት ያንተ ጥያቄ ይዘጋል ማማንዲራ ኮሊቫሺ ካማራ ቫዲያማ የሚያምን አንድ ሰው አሃሃ ህግ ከካህን ምክርም ከጠቢብ ቃልም ከነቢይ አይጠፋም ሰው ፕሮፌሳይ ትንቢት እናገራለሁ ይሄ ወር ከማለቁ በፊት መልስሽ እጅሽ ገባ አሜን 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 ከማለቁ በፊት መልስህ እጅ ገባ ወሩ ከማለቁ በፊት እጅ ገባ
አንዳንዶች በሰባት ቀን አንዳንዶች በ14 ቀን አንዳንዶች በ20 ቀን ብቻ ግን ሰኔ 30 ከመሆኑ በፊት ቤት የሚገባ ነገር አለ ተቀበል በኢየሱስ ተቀበይ Jesus Christ of Nazareth Rimagabadia bosso popo አባቴ እግዚአብሔር ይህን ቃል በሕይወታችሁ ላይ ፈጥራል ቃል ከነብይ አይጠፋም የቃል ድርቀትና የቃል እግዚአብሔር አምላክ ከነብይ አፍ አይጠፋም ለዚህ ነው ያነጉሱ ስለ ነቢያት በደንብ ያመነ ይመስለኛል አንድ ጊዜ ተዚላቸዋል በሰማርያ ከተማ ታላቅ ራብ ሆነ ይላል ከራቡ የተነሳ ሰዎች ያህያ ጭንቅላት መብላት ጀመሩ የርግብ ኩስ መብላት ጀመሩ ሰው በተራ በተራ ልጁን እየተቀያየረ እየቀቀለ ልጅ የወለደውን ልጅ መብላት ጀመረ ምን አይነት የረሃብ ጥግ እንደሆነ ተመልከቱ በዚህ ጊዜ ግን ንጉሱ በማተቆጣ በትሉኝ በረሃቡም አይደለም በህዝቡም አይደለም እንዴት ነብይ ይያለ ዋይ አትሊስት እንዴት ቃል አይናገርም የነብዩን አንገት አነሳለሁ ብሎ ተነሳ ጃቫጋዱባ ዱዳ ነብይ የለም ነብዩ በነገራችን ላይ እግዚአብሔር እንዲህ ይላል ብሎ ብቻ አይደለም የሚናገረው አንዳንዶቻችሁ እዚህ ውስጥ የሰራዊት ጌታ እግዚአብሔር በዚህ ሰዓት እንዲህ ያረጋል ሲባል ነው አሜን የምትሉት ምክንያቱም የሰራዊት ጌታ እግዚአብሔር ካለ ይሄ ሰውዬ ከእግዚአብሔር ሰምቶ ነው ይላል ዝም በል መጽሐፍ ቅዱስ ሲናገር ያቺ ሴት ባሏ አሸምግሏል ባልም የላትም ይላል ለኤልሳ ግን ቸርነት አደረገልችለት በጣም ብዙ መልካም ነገር አረገችለት እሱ ደግሞ ሊያረግ ፈለገ አረ እኔ ምንም አያስፈልገኝም አለችው ሀብት ቢሆን አለ እኔ በነገስታት መካከል ነኝ ያለሁት ሁሉ ሞልቶልኛል አንተ ብቻ ኢንጆይ አርግ የሰጠውን ነገር ፎቅ ተሰጥቷል በቃ ግባ አለችው ጨነቀው ነብዩ ኤልሳ ከዛ ጊያዝ የሚባል ሲጎረጉር ሲመረምር አንድ ነገር አገኘ ባላ ሸምግሏል ልጅ የላትም ብሎ አልመጣም ከዛ በኋላ ኤልሳ ጋር ሲመጡ ኤልሳ እንደዚህ አለ የሰራዊት ጌታ እግዚአብሔር አላለም ማጃቡራ ማነው ከነቢያት ቃል ጋር አንድ ሰው ዛሬ መፈሰስ የሚፈልግ if you believe this word ይሄን ቃል ካመንክ ዛሬ ታምራት ይዘቶታል ኤልሳ የሰራዊት ጌታ እግዚአብሔር የዛሬ ዓመት ልጅ ይሰጥሻል አላለም ያ ቃል እንዴት እንደሚሰራ ያፉን ቃል እንዴት እንደሚፈ ምክንያቱም ቃል ከነብይ አይጠፋም ተብሎ ተጽፏል ስለዚህ ምን አለ የዛሬ ዓመት አላት ቃል ከነብይ ህግ ከካህን ምክርም ከጠቢብ ቃልስ ቃል አውጣ ለማ እስኪ አንድ ሰው የሆነ ነገር እንዲሆንልኝ ፈልጋለሁ የሚል ሰው man of god prophesy ቃል አውጣ የሆነ አስፈልጊ ነገር አለኝ ቃል አውጣ የሚል ሰው አለ እዚህ ውስጥ ለህመሜ ወይ ደግሞ ለህይወቴ ወይ ደግሞ ለተዘጋብኝ በር ቃል የሚፈልግ በኢየሱስ ክርስቶስም ጸሎት ያላችሁ ሰዎች እጃችሁን አንሱ ይሄ ወር ከማለቁ በፊት መልሳችሁ እጃችሁ ላይ ተቀመጠ ይሄ የሰኔ ወር ከመዘጋቱ በፊት መልስህ እቤትህ ሰተት ብሎ ገባ መልሱ ቤትሽ ሰተት ብሎ ገባ መልሱ ቤታችሁ ገባ ገባ ዛሬ አንድ ሶስት ቃል ወጣል ይበልስ አጠገባቸው ያለውን ሰው ነካ አርጉና ቃል ወጣል ሰምታሉ ይበልስ ቁጠር ቀን በሉት አሁን ከዚህ በኋላ የምትፈልገው ነገር አለ አይደል በሉት ከነብይ ቃል አይጠፋም በሉ በል ቁጠር አሁን ከዚህ በኋላ በል መቼ ነው ሰኔ 30 ድረስ አንድ ሰው ቁጠር አለው የሚል ሰው ያው ስታምን ከነብይ ምን አይጠፋም ቃል አይጠፋም አሜን ኢየሱስ ይባረክ ሽባውን አስቀምጦ ተነሳና አልጋህን ተሸክመ ሂድ አለው ይላል አልጫንም አላሸውም አረጨበትም እግዚአብሔር እንደዚህ ይሰራል ሰውየውም ወይም ሽባውም አልጋውን ተሸክሞ ጌታ ሆይ አመሰግናለሁ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም
ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚሊዮን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።